Chave de sabor, a honey de rasun sauce sabra. Mata jau chalum. መሰረት ድለላ ንግድ ሀብታም እንደሆነ የሚነገርለት የቀድሞ የህወሓት ባለስልጣን ህይወቱ አልፏል። የዚህን ዜና ዝርዝር ከማቅረባችን በፊት ሁለቱን ሰበር መረጃዎችን አስቀድም። ጁንታው ህወሓት ኮማንዶችን ቤተ ክርስቲያን ውስጥ ማድረጉን የጦር ኃይሎች ጠቅላይ ኢታማዦር ሹም ብርሃኑ ጁላ ተናገሩ። የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ሰራዊታችን በሁሉም ግንባሮች ድል የተጎናጸፈ እንደሚገኝ ገለጹ። ጁንታው ኮማንድ ፖስቶና ተኳሾችን ቤተ ክርስቲያን ውስጥ ማድረጉን አጋልጧል። ዘሀበሻ ትላንት በሰበር ዜናም የህወሓት አማራጮች ለሁለት ተከፍለው የሚገኙበት ስፍራ በመከላከያ ራዳር ውስጥ መውደቁን ምንጮቹን ጠቅሶ መዘገቡ ይታወቃል። የመከላከያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ በወቅታዊ ሀገራዊ ጉዳይ ላይ አሁን በወጡት መግለጫ ጁንታው እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጌድ ልዩ ኃይል፣ 14 ብርጌድ የጦር ታዋቂና አንድ ብርጌድ ሚሊሻ ቢገነባም ነፍስ አውጪኝ ብሎ እየፈረጠጠ ይገኛል ብሏል። ጀግናው ሰራዊታችን በምዕራብ ትግራይ ከዳጎሹ አዲ ሀገራዊ አዲ ግዞምን ሰብሮ ትላንት ሽሬ መቋጠሩን አረጋግጧል። በደቡብ ግንባርም ከዋጃ ጀምሮ አላማጣ ኮረምን ይዞ ወደፊት እየገሰገሰ ነው። በምስራቅ ግንባር ጨርጨር መሆኒ፣ ራያ ቆቦና ሌሎች ቦታዎችን በቁጥጥር ስር አውሏል ያሉት ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላም ጁንታው ለህግ ለማቅረብም ቀጥሏል። ነፃ በወጣው አካባቢ የሚገኘው ህብረተሰብ ለሰራዊታችን ከፍተኛ ድጋፍ እያደረገ እንደሚገኝ ጀነራል ብርሃኑ አስታውቀው ህዝቡ ሰራዊታችንን ከኋላው እንዲመታ ቢያስታጥቁትም ምንም ሳይተኩሰው 200 መትረየስና ክላሽ አዲ ኮከብና ሽሬ ላይ ለሰራዊታችን አስረክቧል ብለዋል። ጁንታው ኮማንድ ፖስቱንና ተኳሾችን ቤተ ክርስቲያን ውስጥ ቢያደርግም ሰራዊታችን ነጥሎ ለመምታት ከፍተኛ ጥረት እያደረገ ይገኛል ሲሉም ተናግረዋል። በአሁኑ ሰዓት ጁንታው ኢትዮጵያ ወደ ጦርነት ለማስገባትና ለመበታተን ያቀደው እንደከሸፈበትና በመከበቡ ማረጋገጣቸውን ጀነራል ብርሃኑ ገልጸዋል። የጀነራል ብርሃኑ መግለጫ ሙሉ ቪዲዮ ለደረሰን የምናቀርብ ይሆናል። በሌላ በኩል ደብረጽዮን ገብረ ሚካኤል የትግራይ ህዝብ እንዲዘም ጥሪ አቀረቡ። ዶክተር ደብረጽዮን በሁሉም ግንባሮች ከባድ ሽንፈት እየተከናነበ የሚገኘው የአብይ አህመድ ሰራዊት በከተሞች ህዝብ እያገላታ እንደሚገኝ ገልጸዋል። እስካሁን በጠላት ላይ የደረሰው ከባድ ኪሳራና ሽንፈት ማጠናከር ወራሪዎችን ጠራርገን ለመደምሰስ መላው የትግራይ ህዝብ እንዲዘምት ጥሪ አቅርቧል። ዶክተር ደብረጽዮን አሸንፈናል እያሉ እንደገና ዝመት ማታቸው ብዙዎችን አስገርሟል። ህወሓት አለኝ የሚለው ሰራዊት አልቆ ነው ወይ ህዝቡን ዝመት የሚለው የሚሉ አስተያየቶችም የተደመጡ ነው። በሌላ በኩልም ህወሓት ዛሬ ባወጣው መግለጫ ለአማራ ጥሪ አቅርቧል። እየደረሰ ያለው እልቂት ግንባር ቀደም ከፍት ገባሽ የሆነው የአማራ ህዝብ በስመ የአማራ የሚነግዱ ወታደር የፖለቲካ ደላሎች የትግራይ ህዝብ ጨምሮም ከተለያዩ ብሔር ብሔረሰቦች ጋር እንድትጋጭና ደም እንድትቃባ በአጭሩ ልጆችን በማወናበድና በማደናገር ሰውዱ በአስገዳጅ ጦርነት እሳት ላይ ማግደው በየአውደ ውጊያው የአሞራ ሲሳይ እንዲሆኑ ፈርዶባቸዋል ያለው ህወሓት፣ ስለሆነም ጠላት ልትለይ ይገባል። የትግራይ ህዝብ ጨምሮ ሌሎች ብሔር ብሔረሰቦች ያንተ ጠላት አለመሆናቸውን በውል ትገነዘብ ይገባል። ይልቁንም ዋነኛ ጠላቶች ጉያዘ ተወሽጦ የሚገኝ በመሆኑ እነሱን ፊት ለፊት ተጋፍጠ ራስና ልጆቹን በትግራይ ላይ ያካሄዱትን ሲል ጥሪ አቅርቧል። ወደ ሁለተኛው መረጃ ስናልፍ የጠቅላይ ሚኒስትር ጽህፈት ቤት ህወሓትን ከትግራይ ህዝብ መለየት በሚል አሁን ባወጣው መግለጫም የኢትዮጵያ ፌዴራል መንግስት የህግ የበላይነትን ለማስከበርና ህገወጥ ወንጀለኞችን ለፍርድ ለማቅረብ ያለው ቁርጠኝነት በድጋሚ ያረጋግጣል። ነገር ግን ይህ ህግ የማስከበር እንቅስቃሴ በብሔር ወይንም በሌላ ወገንተኝነት ላይ የተቃኘ ነው የሚለው የተሳሳተ ግንዛቤ አጥብቆ ያወግዛል ሲል መግለጫውን ጀምሯል። በአሁኑ ወቅት በትግራይ የሚካሄደው ህግ የማስከበር ስራም በዋነኝነት ኢትዮጵያን በማተራመስ ላይ በተሰማሩ ስርዓት አልበኞች፣ በተንኮልና በሴራ በተሞሉ የህወሓት ቡድን አባላት ላይ ያነጣጠረ ስለመሆኑ ማንም ሰው ጥርጣሬ ሊገባው አይገባም ያለው የጠቅላይ ሚኒስትር ጽህፈት ቤት በትግራይ ክልል ህዝብ ላይ ሳይቀር የከፋ በደል የሚፈጽመውን ይህንን የህወሓት ጁንታ የወንጀል ሰንሰለት ለማስቆም የፌዴራል መንግስት ቆርጦ ተነስቷል ብሏል። በዚህ ህግ የማስከበር ዘመቻ የትግራይ ህዝብ የመጀመሪያው ጠቃሚ ይሆናል ያለው የጠቅላይ ሚኒስትር ጽህፈት ቤት ለኢትዮጵያ ያለን ራዕይ በብዝሃነት የሚኮሩ ብሔር ብሔረሰቦች በ
አንነት የሚኖርባት የበለጸገች ኢትዮጵያን ማየት ነው። የትግራይ ህዝብ ህዝባችን ነው። በዚህ ህዝባችን ላይ ምንም አይነት ክፉ ነገር እንዲደርስ አንፈልግም። ይህንን የሚያደርጉትንም አንታገስም ሲል የጠቅላይ ሚኒስትር ጽህፈት ቤት ህወሓትን ከትግራይ ህዝብ መለየት በሚል በወጣው መግለጫ ላይ ጠቅሷል። ወደ ሶስተኛው መረጃ ስናልፍ የቀድሞ የህወሓት ባለስልጣንና የጦር መሳሪያ ደላላ እንደነበር የሚነገርለት የማኒ ኪዳኔ ወይንም ጃማይካ ከዚህ ዓለም በሞት መለየቱ ተሰማም። በአፍሪካ ሀገራት የጦር መሳሪያ ደላላ ስራ እየሰራ መክበሩ የሚነገርለት የማኒ ኪዳኔም ህይወቱ ያለፈው እዚህ አሜሪካ ውስጥ ህክምናው ሲከታተል ቆይቶ ትናንት ኖቬምበር 17 ቀን 2020 ነው። አቶ የማነ ኪዳኔ ወይም በጫካ ቅጽል ስሙ ጃማይካ በደቡብ ሱዳን ውስጥ በከፍተኛ የጦር መሳሪያ ሽያጭ ድለላ ስራም ተጠምዶ እንደቆየ መረጃዎች ከዚህ ቀደም ወጥተው ነበር። አቶ የማነ ኪዳኔ ከወያኔ ትግል ዘመን ጀምሮ ከገዢ ቡድን ጋር የነበረ ሲሆን በኢትዮ ኤርትራ ድንበር ጦርነት ወቅት የአገዛዙ አፈቀላጤ እንደነበርም ይታወቃል። በአቶ ስዩ ሚኒስትር ውስጥ የነበረው ስልጣን በገዛ ፍቃዱ ከለቀ በኋላ ኑሮውን በውጭ ሀገር አድርጎ ቆይቶ ከወያኔ አገዛዝ ጋር በነበረው ትስስር በአፍሪካ ሀገራት የጦር መሳሪያም ሲያሻሽጥ ቆይቷል። ወያኔ በትግሉ ወቅት በትግራይ ህዝብ ስም የሰበሰበውን እርዳታ እንደዘረፈ ያጋለጡት የቀድሞ የድርጅቱ አባል አቶ የማነ ኪዳኔ ለእርዳታ የመጣን እህል ወደ መካከለኛው ምስራቅ ሀገራት አሻግረ በመሸጥ ይሳተፉ ከነበሩት የወጅቱ የተባረ አንድ ከፍተኛ የጦር ጀነራል እንዲሁም በርካታ የቀድሞ የወያኔ ሽሞች በዚህ የጦር መሳሪያ ደላላ ስራ ይሳተፉ እንደነበር መረጃዎች ወጥቷል። በወቅቱም የደቡብ ሱዳን ጊዜያዊ መንግስት በድምር ከ76 ሚሊዮን የአሜሪካን ዶላር በላይ የሚያወጡም 10 ተዋጊ ሄሊኮፕተሮችና ሌሎች ጦር መሳሪያዎችን ከሩሲያ ለመግዛት ባደረገው ድርድር ውስጥ ከህወሓት አማራጮች ጋር እጁ እንዳለበትና ለዚህም ውለታቸውም ከፍተኛ ጉርሻ መቀበላቸውን የወጣው መረጃ ጠቅሷል። የማንና ግብረአበሮቹ በዚህ ስራቸው ሀብታም ከሆኑ የዘመኑ ዓለም አቀፍ አየር ባየር ነጋዴዎች ተርታ ይመደባል። አቶ የማነና የወያኔ ቀድሞ በአሰራት ደቡብ ሱዳን ካደረገችው ውሳኔ ህዝብ በኋላ ንዛታ ካወጀች በኋላ በስልጠናና በንግድ ሰበብ ሀብት አካብተው እንደነበር የሚታወስ ሲሆን የህወሓት መንግስት አሮጌ ጠመንጃዎችን ለደቡብ ሱዳን ሲሸጥም እነዚሁ የህወሓት አባላት ከፍተኛ ኮሚሽን እንደተቀበሉ ይነገራል። ሰራዊቱ ክህደት ተፈጽሞበታል። የሀገር ሉዓላዊነት ተደፍሯል። ወገን ብሎ እነሱን እያገዘ እነሱን ከጥቃት እየተከላከለ ባለበት ወቅት ላይ ሰራዊታችን በግፍ እርምጃ ተወስዶበታል። ስለዚህ ይህ ክህደት በሰራዊታችን ላይ ከፍተኛ ቁጭትና መነሳሳትን ፈጥሯል። ስለዚህ ውጊያው በጁንታው የቲፒኤልኤፍ አመራሮችና በመላው የኢትዮጵያ ህዝብ መካከል ነው። ስለዚህ ይህ ስለሆነ በአሁኑ ሰዓት ጁንታው ባለባቸው አካባቢ ሁሉ ውጊያ ሲደረግ በተቆጣጠርናቸው የትግራይ ከተማዎች እዛ ጋ ያለው ህዝብ ለሰራዊታችን ምግብ፣ ውሃ በማቀበል በከፍተኛ ሰልፍ ነው እየተቀበለ ያለው። ስለዚህ ይሄ ጁንታ እዛ ጋ ያለውንም ህዝብ ጭምር እያሰቃየ እና በአፈና መዋቅር ውስጥ እያስገባ ኃይል መሆኑን ነው የሚያሳዩ። ከዚህ አንጻር ውጊያው በህዝቦቻችን እና እዛ ባለው ጽንፈኛ ቡድን መካከል ስለሆነ ይህ ቡድን ደግሞ የትግራይ ህዝብ መሸሸጊያ አድርጎ የነበረው የትግራይ ህዝብ የማይወክለው መሆኑ ሰራዊታችን በገባባቸው ቦታዎች እያረጋገጠ ስላለ በአጭር ጊዜ መላው ህዝባችን ከሰራዊቱ ጋር ሆኖ ይህን ውጊያ በድል ማጠናቀቅ ያለብን መሆኑን የሚያሳይ ተግባር ተመስርቷል። ከአራቱ ማዕዘናት እና ሁሉም የመንግስት ሰራተኛም ሆነ ሁሉም ማህበረሰብ፣ ሴቱ፣ ወንዱ፣ አዛውንቱ፣ ወጣቶች ከሰራዊታችን ጎን እንሰለፋለን የሚለው መሰረታዊ ሀሳብ እጅግ በጣም ለሰራዊታችን ስንቅ ነው፣ ትጥቁም ነው። ምክንያቱም ይህ ሰራዊት ግዳጁን የሚወጣው ከደጀኑ ህዝቡ ከጎኔ ነን የሚለውን መልእክት ሲያስተላልፍ አክቹዋሊ ይሄ መልእክት እየተላለፈ ያለው በአካልም ጭምር ነው። ሰራዊቱ ያለበት ቀጠናዎች ህዝቡ መልእክተኞችን እየላከ ሰራዊቱ ጎን መሰለፉን የተለያዩ ድጋፎችን እየሰጠን ያለው ለዚህም ጋማ ከብቶችን እንደዚሁም የተለያዩ ስጦታዎችን እና የህዝቡን የክልሉን ህዝብ መልእክት እያስተላለፈ ስለሆነ ከጎኑ መሰለፉን ይሄ በጋራ መደረጉ በጣም ትልቅ ትርጉም ያለውና የበለጠ ጀግንነቱን የሚያሳድግ ጀግና ነው እና ከጀግና ህዝብ የተፈጠረ ጀግና ህዝብ ነው፣ ሰራዊት ነው እና ጀግንነቱን ለህዝባችንም የሚያረጋግጥበት ትልቅ መልእክት ነው የሚል እምነት አለ። ቆማለሁ በሚል መሪ ቃል መላው የኢትዮጵያ ህዝብ ይህን መድረክ አዘጋጅቶ ቆሞ
የሰራዊቱን ህዝባዊነት የሰራዊቱን ገድል የሰራዊቱን ውግንና ሲያበስርልን እጅግ በጣም በከፍተኛ ኩራት ለዚች ሀገር ለዚህ ደህንነት መከፈል የሚገባው መስዋዕትነት ሁሉ በጀግነት እንድንከፍል ከፍተኛ የሆነ የሞራል ስንቅ ነው እና በዚህ መልኩ የበለጠ እናስመዘግብ አጋዥ የሆነ ተግባር መሆኑን ነው የሚሰማኝ። ግንባር ላይ ላሉም እዚህ ደጀን ላይ ያሉ በሀገር አቀፍ ደረጃ እንደዚህ ለሰራዊታችን ክብር መስጠት ማለት ለእኛ ትልቅ ሞራል ስንቅ ነው። እብሪተኛው ጽንፈኛ ቡድን ሰራዊታችን ላይ ባልታሰበ ጊዜ ይህንን ጦርነት ከፍተዋል። ይሄ ጦርነቱ ወይም ግጭቱ በአጭር ጊዜ እንደሚጠናቀቅ እኛም እምነታችን ነው። አሁን ያለንበት ሁኔታ ሰራዊታችን በሙሉ አቅሙ ተረጋግቶ ይህንን ጽንፈኛ ቡድን ለአንድና ለመጨረሻ ለመደምሰስ ወደፊት እየገሰገሰ ነው። ይሄ በሀገር አቀፍ ደረጃ እንደዚህ መከበሩ በእውነቱ ለእኛ በጣም ትልቅ ስንቅ ነው። ግንባር ላይ ያሉ እየተፋለሙ ያሉ ጓዶችም ትልቅ ሞራል ስንቅ ይሆናል ብዬ እገምታለሁ።